ሰላም ሰላም ቤተሰቦቼ አሁን ደግሞ ሎጂክ ፋይናል ኤግዛም ይዤላችሁ መጥቻለሁ። ካሁን በፊት ግሎባል ትሬንድ ሲቪክስ እንዲሁም ሁሉንም የሚድ ኤግዛም እና የፋይናል ኤግዛም የሰራው መሆኑ ይታወቃል። ስለዚህ ቴሌግራም ቻናሉ ላይ ተቀላቀሉና እዩዋቸው። ማትሪኩላስ ዩኒቨርሲቲ የቴሌግራም ቻናል ላይ ታገኟቸዋላችሁ። እዚህ ቴሌግራም ቻናል ላይ ማትሪኩላስ ዩኒቨርሲቲ ሊንኩን ኮሜንት ላይ አስቀምጥላችኋለሁ። በአሁኑ ሰዓት 8500 ሜምበር ገብተናል። ዲስከስ እያደረግን ነው። ይመቻችሁ። ኦኬ ወደ ጥያቄው ዳይሬክትሊ ልግባ። ትሩ ኦር ፎልስ የመጀመሪያ ጥያቄ አለ። ከዛ ደግሞ ምርጫ አለ። እስከ 30 ድረስ ጥያቄዎች አሉ። ፓርት 1 ፓርት 2 ብለን እንዲሁም ፓርት 3 ብለን ከፋፍለን የምናያቸው ይሆናል። In complex question fallacy, we may get questionable ideas either in part of premise or conclusion ይላል። በፕሪሚሱ ወይም በኮንክሉዥኑ ፓርት ኩዌሽኔብል አይዲያዎችን እናገኛለን። በኮምፕሌክስ ፋላሲ ነው የሚለው። እንግዲህ መልሱ ትሩ ነው። ምክንያቱም አዘ ኔም ኢምፕላይስ ስሙ እንደሚያመለክተው ኮምፕሌክስ ኩዌሽን ፋላሲ ማለት the question is based on false or disputable premise and limits direct replies to the options presented ይላል thereby leading to questionable ideas in both premise and conclusion ይላል። እንግዲህ ኮንክሉዥኑ ላይ እና ፕሪሚሱ ላይ ከሁለቱም ላይ ምን እናገኛለን ማለት ነው? questionable ideas እናገኛለን ማለት ነው። ስለዚህ ምን ተብሎ ይጠራል? this fallacy ምን ተብሎ ይጠራል? fallacy of many questions or presupposition ይባላል ማለት ነው። fallacy of presupposition ተብሎ ሊጠራ ይችላል የሚለውን እንድትይዙ ማለት ነው። when we come to ወደ ሁለተኛው ጥያቄ ስንገባ lexical definitions are kinds of definitions found in dictionaries and report the conventional definition of the term a term for the purpose of eliminating the ambiguity ይላል። ኦኬ እንግዲህ ሁለተኛው ሌክሲካል ዲፊኒሽን ማለት type found in dictionaries and serve as establish conventional meaning of the term እንግዲህ ዲክሽነሪዎች ውስጥ ነው most of the time የሚገኙ reducing ambiguity ወይም ሽሚያ ለምሳሌ የሚያጠራጥር ነገር እንዳይኖር ያግዙናል ማለት ነው። clarity of communication እንዲኖር ያግዛሉ። these definitions are vital for establishing common ground in discussions and debates ለምሳሌ የተለያዩ ዲክሽነሪዎች አሉ። እነዛ ዲክሽነሪዎች ለሁላችን ኮመን ግራውንድ ነው እንደሚያገለግሉ የሚያሳይ ነው ሁለተኛው ማለት ነው። that is the main point guys። ስለዚህ ትሩ የሆነው በዛ ምክንያት ነው። ያው እዚህ ላይ kind of definition found in dictionaries ነው የሚለው እንግዲህ ዲክሽነሪዎች ውስጥ የሚገኝ ነው። አምቢጊቲን ደግሞ ለማስቀረት ያገለግላሉ ነው የሚለው ሁለተኛው። ለዛ ነው ትሩ የሆነው ማለት ነው። ሶስተኛው ላይ ስንመጣ the definition by genus and difference is the most effective technique of international definitions for producing all types of definitions ይላል። እንግዲህ ባይዘው የጎንደር ዩኒቨርሲቲ ነው ተመራጭ ያደረኩት አሪፍ ነው ስላገኘሁት ነው። ለሁሉም ዩኒቨርሲቲዎች ይመጣናል ብዬ ነው ይሄን የመረጥኩትና ጀስት የዚህ ዩኒቨርሲቲ አባላት ሆኖም ትችላላችሁ ማለት ነው። ነገር ግን ምንም ችግር የለውም። በጣም አሪፍ ጥያቄዎች ስለሆነ ያሉት ማለት ነው። ተከታተሉኝ። እሺ definition by genus and difference is the most effective technique of intentional definitions for producing all types of definitions ይላል። ሶስተኛው ጥያቄ ማለት ነው። መልሱ ጥሩ ነው። ለምን የሚባል genus and difference የሚባል አለ። ያው more ይሄ አይነት ቴክኒክ ለኢንቴንሽናል ዲፊኒሽን የሚያገለግል ቢሆንም involves identifying the general category ምን ተብሎ ይጠራል? genus ተብሎ ይጠራል። of the term belongs to and then specify ያደርጋል ደግሞ ዩኒክ ፊቸሮችን ወይም ዲፈረንሱን ማለት ነው። እና that distinguish within that category እና this method is effective in producing precise እና comprehensive definitionዎችን እና various ተርሞችን ምን ከበር ለማድረግ ያገለግላል ማለት ነው። ፕሪሳይዝ የሆነ ኢፌክቲቭ
እና ፕሪሳይዝ የሆነ ኮምፕሬሄንሲቭ ዲፊኒሽኖች ለመፍጠርም ያገለግለናል የሚለውን እንድትወስዱ ለዛ ነው ትሩ የሆነው ማለት ነው። ሶስተኛው ሞስት ኢፌክቲቭ ዩኒክ ኢንቴንሽናል ዲፊኒሽን የሚለውም ለዛ ነው ማለት ነው። ዛት ኢዝ ዘ ሜን ፖይንት ትሩ ነው። አራተኛው ኢንቴንሽናል ዲፊኒሽን ኢዝ ኦር ኤ ተርም ዩዥዋሊ ዲተርማይንስ ዘ ኤክስቴንሽናል ዲፊኒሽን ኦፍ ዘ ተርምስ ኤንድ ቫይስ ቨርሳ። ኢንቴንሽናሉ ዲተርማይን የሚያደርገው ኤክስቴንሽናሉም ኢንቴንሽናሉም ማለት ነው። ቫይስ ቨርሳ የሚለው ቃል የሚያመለክተው ሁለቶችም ኢንተርዲፔንደንት መሆናቸውን ነው የሚያመለክተው እና ዳት ኢዝ ዘ ሜን ፖይንት። አሁን ፎልስ ነው። ለምን ቢባል ኢንቴንሽናል ዲፊኒሽን እና ኤክስቴንሽናል ዲፊኒሽንስ ዲስቲንክት ፐርፐዝ ነው ያላቸው ማለት ነው። ኢንተርዲፔንደንት ሳይሆኑ ዲስቲንክት ናቸው። የተለያየ ፐርፐዝ ነው ያላቸው። ኢንቴንሽናሉ ስፔሲፋይስ ዘ ኢሴንሻል ካራክተሪስቲክስ ኦር ሚኒንግ ኦፍ ኤ ተርም ሲሆን ስፔሲፋይ ማድረግ ሲሆን፣ ኤክስቴንሽናል ፋንክሽን ደግሞ ሊስት ማድረግ ነው ስራው። ሊስት ዘ አክቹዋል ኦብጀክት ኦር ኢንስታንስ ዛት ዘ ተርም ሪፈርስ ቱ። ይሄኛው ሊስቲንግ ፐርፐዝ ነው ያለው ኤክስቴንሽናል ዲፊኒሽን የምንለው ማለት ነው። ዘይ ካን ቢ ሪሌትድ ኢን ሳም ኬዝስ፣ በሆነ ኬዝ ግን ሊዛመዱ ይችላሉ። ለምሳሌ they do not directly determine each other። እንግዲህ በሆነ ኬዝ ሊዛመዱ ይችላሉ እንጂ አንዱ ሌላውን ግን ዳይሬክትሊ ዲተርማይን ሊያደርገው እንደማይችል ልትረዱ ይገባል የሚለውን እንድትወስዱ ማለት ነው። ወደ ሶስተኛው ማለትም ወደ አምስተኛው ጥያቄ ስገባ እንግዲህ ይሄኛው ፎልስ ነው የሚሆነው ማለት ነው። ፎልስ ነው የሚሆነው። አምስተኛው ፋላሲ ኦፍ ኮምፖዚሽን ኢዝ ኮሚትድ ዌን። ፋላሲ ኦፍ ኮምፖዚሽን ይባላል እንጂ ኮሚትድ የሚሆነው መቼ ነው? when we legitimately transfer the attributes of component parts to the whole ይላል። ትራንስፈር ስናደርጋቸው attributes of የኮምፖነንት ፓርቱን attribute ወደ ሆሉ ትራንስፈር ስናደርገው ነው የሚፈጠረው ይላል። አምስተኛው ማለት ነው። መልሱ ፎልስ ነው። ለምን ቢባል fallacy of composition occurs when one incorrectly assumes that what is true for the parts of the whole is also true for the whole itself። እንግዲህ fallacy of composition የሚባለው true for parts of the whole is also true for the whole። እንግዲህ አሁን ለምሳሌ ጀስት የሆነ ሰርክል አለ እንበልና እዛ ሰርክል ውስጥ ሁለት ሰርክሎች አሉ፣ ትናንሽ ሰርክሎች ከውስጡ ማለት ነው። የውስጡ ሰርክሎች ትሩ ከሆነ ባሊዋቸው የውጭም ትሩ ይሆናል ብሎ ማሰብ ማለት ነው። የውጭም ትሩ ይሆናል ብሎ ማሰብ ይሄ fallacy of composition ይባላል ማለት ነው። true for parts of the whole is also true for the whole ማለት ነው። that is main point ያ ነው እንግዲህ የሚያመላክተው። ስለዚህ ፎልስ የሆነው በዛ ምክንያት ነው ማለት ነው። ጥያቄው ግን ስታዩት የጥያቄው መንፈስ ለመረዳት ስትሞክሩ legitimately transfer the attributes of component parts to the whole ትራንስፈር ሳይሆን ሚለው ስለ ትራንስፈር ሳይሆን እዚህ ላይ ማውራት ያለብን parts of the whole is የፓርትስ ኦፍ ዘ ሆሉ ትሩ ከሆነ የውጭም ትሩ ይሆናል፣ ሆሉም ትሩ ይሆናል ማሰብ ነው ማለት ነው። ዛት ኢዝ ሜን ፖይንት። አሁን ደግሞ ወደ ምርጫው ምንገባ ነው የሚሆነው ቤተሰቦች፣ ወደ ምርጫው ምንገባ ነው የሚሆነው። ምርጫው እንግዲህ ከመልቲፕል ቾይስ ብሎ እዚህ ይጀምራል ማለት ነው። እሺ ምርጫውን ጀስት አሪፍ የሆነ ቆይታ እዚህ ላይም ይኖረናል ብዬ ተስፋ አደርጋለሁ። ያው በፓርት 1 ቪዲዮ ይሄንን በአሪፍ መልኩ እንዳየን ተስፋ አደርጋለሁ። እስኪ አንድ ጥያቄ እንስራና ወደ ፓርት 2 ቪዲዮ እንቀጥል ነው የሚሆነው። ይሄኛው ፓርት 1 ቪዲዮ ይሄን አንዷን ጥያቄ መልቲፕል ቾይስ አንዷን ጥያቄ ሰርተን እንጨርስ። አይዴንቲፋይ ዘ ስቴትመንት which is correct about definition in logic ይላል። ስለ ሎጂክ ትክክል የሆነው ይላል። all terms under lexical definitions are vague and necessarily hold the truth value ይላል። the role of definitions is always projected to offer extensional description to the defined ይላል። in both persuasive and speculative definitions the ultimate objective is to assign the meaning which basically consists of truth ይላል። the words are said to be vague when there are borderline cases where it is impossible to decide whether they apply because their meanings do not have sharp boundaries ይላል። አንደኛው ጥያቄ ላይ ማለት ነው እንግዲህ
ኮሬክት የሆነው ስለ ሎጂክ ሞር አፕሮፕሪየትሊ ኮሬክት የሆነው ዲ ነው። ለምን ቢባል the words vague ተብለው የሚጠሩት ወርዶች when there are borderline cases where it is impossible to decide whether they apply because their meaning do not have sharp boundary ስለሌለው vague የሚባለው የሆነ የሚያጠራጥሩ አይደል የሆነ ትሩዛቸው ብዙ የማይታወቅ አይነት ነገር ናቸውና vagueness in language refers to case where criteria for the application of particular term are unclear ያያችሁ unclear ነው ግልጽ አይደለም ማለት ነው የሚያጠራጥር ነው leading to uncertainty about the precise meaning of or reference እንግዲህ ቃሉን clearly ማወቅ አንችልም ማለት ነው በዚህ ጊዜ እና lack of sharp boundary አለ እና ambiguity ይፈጥራል በኮንቴክስቶች ውስጥ እና ሞር ወደ መልሳችን ወደ ዲ ይሆናል ማለት ነው vague ምንለው boundary line cases where it is impossible to decide whether they apply because their meanings do not have sharp boundaries የሚለው more appropriate ነው ማለት ነው እንግዲህ ፓርት 1 ቪዲዮ እኔ ይመስላል በፓርት 2 ቪዲዮን ለማግኘት ኮሜንቱ ላይ እዩት ኮሜንት ላይ የዚህ ቪዲዮ የሐሳብ መስጫ ላይ ፓርት 2 ፓርት 3 እንዲሁም ፓርት 4 ቪዲዮዎች ተቀምጠዋል እዛ ላይ ፏፏ ትሉባችኋላችሁ ለማንኛውም ለነበረን ቆይታ አመሰግናለሁ ባይ